ተመልካቾቻችን እንዴት ናቸው? I hope አዲሱ ዓመት በደንብ በጥሩ ሁኔታ እንደጀመራችሁ እናስባለን። በተለይ በውጭ ሀገር ያላችሁ አዲሱ ዓመት ያለፈው ሳምንት ወይም ከሁለት ሳምንት በፊት ያከበራችሁ እንኳን ያደረሳችሁ እንላለን። እንግዲህ በርቺዎች በዚህ ዓመት ተገናኝተን እንደገና መተናል። እኛም ከጀመርን አንድ ዓመት ሆነን አይደለ? So አለን አሁንም ከአንድ ዓመት በኋላ we're still pushing. So ስለደገፋችሁን ሁልጊዜም ስለምታበረታቱን እውነት በጣም ኮንስትራክቲቭ የሆነ ኮሜንቶች ስለምትሰጡን ጊዜ ወስዳችሁ በጣም እናመሰግናለን። በጣም አፕሪሺየት እናደርጋችኋለን ለማለት እንፈልጋለን። እንዲሁም ደግሞ የምንኖርበት ጊዜ ፓንደሚክ ነው። ሁላችሁም አይ ሆፕ ከእግዚአብሔር ጋር ራሳችሁን እየጠበቃችሁ በሰላም ከቤተሰቦቻችሁ ጋር እንዳላችሁ እናስባለን። ዛሬ እንግዲህ አራታችን መተናል። ኢሉ በመካከላችን የለችም መጨረሻ ላይ ባጋጠማት ነገር ምክንያት፣ በሚቀጥለው ግን አብራን ትኖራለች ብለን እናስባለን። ዛሬ የምነጋገረው ስለ ዲስአፖይንትመንት ነው። ዲስአፖይንትመንት የሚለውን ቃል ሀሳቡን የሚገልጽ አማርኛ ቃል እኔና ጓደኞቼ ፈልገን አንድ ቃል ማግኘት አልቻለም። አንድ ቃል ያላችሁ እባካችሁ ኮሜንት ሴክሽኑ ላይ ታውቁልን። እንግዲህ የደረስንበት ነገር ምንድን ነው? የሆነ ነገር በማጣት ምክንያት የሚመጣ ሐዘን፣ ቅሬታ፣ መከፋት እነሱ ቃሎች ላይ እንግዲህ ብዙ ለማገናኘት ሞክረናል እና ለዛ ይቅርታ እንጠይቃለን። ብዙ ዲስአፖይንትመንት ስንል ከሰማችሁን ያ ኮንሰፕቱን ካፕቸር ስለሚያደርገው ነው እና ለዲስከሽናችን መነሻ እንዲሆነን ብለን እንዲሁ አንዳንድ ነገሮችን ስናነብ ያገኘ ነው። ምንድን ነው ዲስአፖይንትመንት ወይም ይሄ በሆነ ነገር ማጣት ምክንያት የሚመጣ መከፋት ምንድን ነው የሚለውን ነገር ስናይ ሳይኮሎጂ ቱዴይ ላይ ሪሰርቸሮች ምን ብለው ዲፋይን አድርገውታል? እንደ ኢሞሽን ከሳይኮሎጂ አንጻር ዲፋይን ሲያደርጉት ምንድን ነው ያሉት? ዲስአፖይንትመንት ማለት የሆነ ከማጣት የሚመጣ የሀዘን ስሜት፣ በተለይ ደግሞ በእውነታና በምንጠብቀው ነገር መካከል ባለ ልዩነት ምክንያት የሚፈጠር የህመም ስሜት ነው፣ ፔንፉል የሆነ ስሜት ነው ብለው ይገልጹታል። እና ብዙ ጊዜ ዲስአፖይንትመንት እና ኤክስፔክቴሽን አብረው የሚሄዱ ነገሮች ናቸው አይደለ? እንዲያውም ምን የሚባል አባባል አለ፣ ብዙ ጊዜ በተለምዶ የሚባለው ምንድን ነው? ዲስአፖይንትድ መሆን ካልፈለጋችሁ ኤክስፔክት አታርጉ። በቃ ኤክስፔክት የማያደርግ ሰው መቼም ዲስአፖይንትድ አይሆንም። እና ከጓደኞቼ ጋር ስንነጋገር ነበረ፣ እውነት ኤክስፔክት ሳናደርግ መኖር እንችላለን? ያ ሪያሊስቲክ ነው ወይ? እንዴት አይነት ኑሮስ ነው ኤክስፔክት ሳናደርግ የምንኖረው? እስቲ እሱ ላይ እምኒ ምን ታስቢያለሽ? ኤክስፔክት ሳናደርግ መኖር እንችላለን ዲስአፖይንትመንትን አቮይድ ለማድረግ? በጣም ከባድ ነው። ዲስአፖይንትመንት መጀመሪያ እኔ ዲፋይን ሳደርገው ለእኔ አንደርስታንድ እንደማደርገው አንመት የሆነ ኤክስፔክቴሽን ነው ራሱ አይደለ? ፉልፊልድ ያልሆነ ኤክስፔክቴሽን ለሆነ ነገር ኤም አድርገን ሾርት ስንሆን ማለት ነው አይደለ? እዚህ ጋር አስበን እዚህ ጋር ወይ ደግሞ አንዳንድ በስራ በተለያዩ ነገር ከሰዎች ጠብቀን ሰዎች ወንዴ ለረስ ዳውን ወይ በሆኑ ነገሮች ተማምነን እሱን ማግኘት ሳንችል ስንቀር፣ ጎል ሴት አድርገን ሳንደርስበት ስንቀር ያለ የሀዘን ስሜት ነው። እውነተኛ ስሜት ነው። ብዙ ጊዜ ሰዎች ብለው ላይክ ብራሽ ኢት ኦፍ አድርገውት የሚያልፉት ነገር ነው። ግን ኢትስ አ ሪል ፊሊንግ፣ እውነተኛ ስሜት ነው። ስለዚህ ዲል ባልተደረገ መጠን ሞር በጣም ስር እየሰደደ ይሄዳል። ከባድ የሆነ ስሜት ነው ማለት ነው። ኤክስፔክት ሳናደርግ መኖር ለጊዜው መጀመሪያ ዲስአፖይንትን ኤክስፔክት ያደረገ ሰው ሀዘን በቃ መልሼ እንዳይሰማኝ ብሎ የሚያደርገው ኮፒንግ ሜካኒዝም ነው ብዬ አስባለሁኝ። በቃ ከዚህ በኋላ ምንም አልጠብቅም ከዚህ ሰው ምናምን ብለን ጋርድ ለማድረግ የምንሞክረው ስሜት ነው። ግን ካለሱ መኖር የምንችል አይመስለኝም። ምክንያቱም ትንሽም ቢሆን ኔክስት ዊክ እንዲያደርጋለሁ ማለት ራሱ የሆነ አይነት ኤክስፔክቴሽን ነው። ካለሱ መኖር አንችልም። ስራ በሚቀጥለው ይሄን ያህል ብለን እንኳን በትንሹ ላይክ እንደ ትልቅ ኤክስፔክቴሽን ብቻ ማየት አንችልም። ትናንሽ ነገሮች ራሱ ኤክስፔክቴሽኖች ናቸው፣ ጎሎች ናቸው። እና whether we hit them or not ካለነሱ መኖር አንችልም። we plan አይደለ? ሁሉ ጊዜ ስንሄድ ምንድነው ቅድም ነግሬያችሁ ነበረ። ቴድ ላሶ የሚባል ፊልም የምታየው ከሆነ ሲሪስ አፕል ቲቪ ላይ ምን አለ አንድ ሰውዬ it's the hope that kills you አለ። እና በጣም የሚያሳዝን ስቴትመንት ነው። ቢካዝ ሆፕ እና ሆፕ ማድረግ ነው የሚገለህ እኮ ምናምን ነገር አለው። እና ከዛ
I think you just have to keep believing. እና that's the theme አሁን እኛ ከዚህ ውስጥ ስናወራ የምትሰሙት ነገር ምንድን ነው? Disappointment is a part of life. Disappointment is ሁል ጊዜ ይኖራል። አብረነው መኖር አለብን እና ሳንጠብቅ መኖር አንችልም ባይ ነኝ እኔ። I think we just have to keep believing. That's true. በጣም ጥሩ አድርገሽ አስቀምጥሻል። ሁለተኛ ከሰው አንጠብቅም ብሎ የሚያውቃል ከኛ መካከል እኔ አውቃለሁ። በቃ እንጂ ማቆምስ አይ ነው ሁላችን አንዳንድ ሰዎች እና አንዳንድ ሁኔታ እና አንድ አይነት ሲሆን ኢቨን አንዳንድ ሁኔታ ማለት ነው። ኢቨን ላይ ከስራችሁ ለምሳሌ ፕሮሞሽን ጠብቃችሁ የሆነ በጣም ሰርታችሁ አንድ አይነት ሲሆን በቃ እኔ ከዚህ ካምፓኒ ምንም አልጠብቅም ብዬ ወጣሁበት ያለ ምንም አልጠብቅም እና ያ በጣም ብዙ ምንለው ነገር አለ ከሰው ባህሪ there's so many ትዳር ውስጥ እያለን like okay ምንም ኤክስፔክት አላደርግም ራሴ ምንለው በጣም ብዙ ነገር አለና expectation is everywhere እኮ በጣም እኔ ራሱ ባለፈው ሳምንት ነው ከሁለት ሳምንት በፊት እንደዛ ብዬ ራሴን ስነግረው ትዝ አለኝ። በቃ ዝም ብዬ ራሴ ማድረግ የምችለውን አደርጋለሁ። ከማንም ሰው ምንም አልጠብቅም። and then 2 days later I was disappointed. Of course I was expecting. እና ልክ ነሽ እንዴ አንዳንዴ ልክ ያቺ ስሜት ስትሰማን እሷን ቶሎ ለማሸነፍ እና እንደገና እንዳይሰማን ፍርሃቱም ስላለ ወደዛ የምናደርግበት መንገድ ነው። disappointed ከዚህ በኋላ እንዲያውም እንትን አልልም ዲስአፖይንት ላለመሆን እንዲህ ነው የምኖረው ማለት ራሱ እኮ ኤክስፔክቴሽን ለምሳሌ you're repeating a cycle ከዚህ በኋላ በቃ ዲስአፖይንትድ ላለመሆን ምንም ከማንም አልጠብቅም ብለሽ ትኖሪና and then you get disappointed because that's also an expectation. Exactly. That's a very good point to me. So እንግዲህ ከዲስአፖይንትመንት የሚያመልጥ የለም። we're not immune to it አይደለ? ሁልጊዜም በህይወት እስካለን ድረስ I think እንደዚህ የመከፋት ስሜቱ ምኑ ይኖራል። የመጠበቅ መከፋት የጠበቁትን አለማግኘት ምናምንና እንደው በህይወታችን ውስጥ በጣም ዲስአፖይንትድ የሆንበት በቃ ክራሽ ያደረገንና በቃ ከዚህ በኋላ በቃ ከዚህ በኋላ መልሼ ይሄን ነገር አልሞክርም ወይም በጣም በቃ እንደው መልሼ አልሞክርም ደረጃ ባይደርስ እንኳን እንዴ በቃ የለም። አንዳንድ ጊዜ እኮ አለ ለምሳሌ የሆነ ሰው በሰዓት እንዲመጣ ጠብቀን I'm so disappointed ይሄ ሰው በሰዓት አልመጣም day to day life ላይ የሚያቀል አንዳንዴ ደግሞ ትልቅ የሆነ ስዕል ስለ እውነታው ሲመጣ የማይገናኝ ሰማይና ምድር ይሆንና በቃ ዘጭ ምንለው ነገር አለ አይደል? መነሳት ሁሉ ስለዚህ ጉዳይ በቃ ደግሞ ማሰብ እስኪያመን ድረስ ማለት ነውና እንደዛ የገጠማችሁ አጋጣሚ አለ? እኔ ገጥሞኛል። እኔ አንድ ሼር ማድረጋችሁ don't get me wrong በተለይ አድማጮቻችን አሁን ወደኋላ ተመልሼ ሳየው ያንን ከህይወትሽ አውጪው ብትሉኝ አላወጣውም። እንደው ምርጫ ቢሰጠኝ ነው ብላችሁ እኔ ሆንኩትን በቃ ጸዳይ የሆነችበት ምክንያቶች መካከል ትልቁን ቦታ የሚይዘው ነገር ነውና ምን ነበረ መሰላችሁ? 12ኛ ክፍል ጨርሰን እንግዲህ ኢትዮጵያ ያላደጋችሁ ሰዎች አታውቁትም። እኛ ኢትዮጵያ ያደግን እምዬ ታውቂያለሽ። 12ኛ ክፍል ጨርሰሽ ውጤት ትጠብቂያለሽ፣ ውጤት እንጠብቃለን። እሱ አንድ ራሱን የቻለ ስትሬስ ነው። ከዛ ደግሞ ምደባ የሚባል ነገር አለ። 3 ምርጫ ነው የሚሰጠው። 3 ነበር 2 በእኛ ጊዜ I think 3 ነበረ በእኛ ጊዜ I don't know ከዛ በኋላ ያለው ብቻ 3 ምርጫ ይሰጥሻል። 3 ይሰጠናል። 3 ዩኒቨርሲቲዎችን እንመርጣለን። አንደኛ፣ ሁለተኛ፣ ሶስተኛ አድርገን ማለት ነው። እና ያው መሄድ የምንፈልግበት ዩኒቨርሲቲ አለ obviously። ከዛ የምንማረውንም ደግሞ እንመርጣለን እና ጅማ for some reason በምንም ምክንያት አይደለም ሄጃቸው አይደለም ስለማላውቀው አይደለም ምንም አላውቀውም ጅማና ጎንደር መሄድ አልፈልግም። በቃ ዝም ብዬ ከድሮ ጀምሮ ገና ሃይ ስኩል ሆኜ በጣም የሚጨንቀኛል ሳስበው። አይቻቸው አላውቅም ምንም ነገር አላውቅምና ከዛ የመረጥኩት ምን ነበር? I think አዲስ አበባ ዩኒቨርሲቲ መረጥኩኝ። ሁለተኛ የሆነ ቦታ መረጥኩኝ። አዲስ አበባ ዩኒቨርሲቲ was pretty popular especially for law school እና ከዛ ምደባ I remember I think የኛ ባሽ ነበር የመጀመሪያ ጊዜ ኦንላይን ነበር የተለቀቀው። My goodness የት ቢደርሰኝ ጥሩ ነው። ያው
all of you know ጅማ እሱ አይደለም ጅማ ዩኒቨርሲቲ እሱ ራሱን የቻለ ነበረ ኦኬ ግን ደግሞ ኤክሳይትመንቱም አለ አላውቀውም ጊዜ ነበረ ከዛ ዩኒቨርሲቲ ሲባል የምናስበው ሀሳብ አለ አይደለ በቃ ደስ የሚል ቦታ ኢንዲፔንደንሱም አለ ምናምን ስንሄድ እኛ ከመሄዳችን 1 ዓመት በፊት ብዙ ጦርነት ስላችሁ like not real ጦርነት ግን የተወሰነ ኮንፍሊክት ነበረ ሪጅን ላይ እና my god ካምፓሱ was a mess like ዶርም ተብሎ የተሰጠን አንደኛ በህይወቴ ከ6 ሰው ጋር አንድ ላይ አንድ ክፍል ውስጥ ኖሬ አላውቅም ቤተሰብ ራሱ 6 አይደለንም እንቆጠር ነው የምላችሁ 6 ሰው አሁን ያለውበትን ግማሽ መታከል ክፍል በቃ ትንንሽ ቤድሩሞች አሉ አይደለም እዚህ ሀገር ስትኖሩ በቃ እዛ ውስጥ 3 ባንክ ቤድ ተደርጎ 6 ማላቃቸው ሰዎች ማለት ነውና በዛሬ ጭቃ ግድግዳው ላይ ተለጣጠፈ በቃ ስብርብርብር ያለ ምክንያቱም ግጭት ስለነበረ እንደዛ ነበርና በቃ ከዛ ደግሞ ያው እንግዲህ ብዙ ግሮስ ላለመሆን ነው ግን የሬስትሩሙ ነገር አይወራ በቃና I was like what on earth like ምንድነው ገባሽ like I tried my best high school ጥሩ ውጤት ለማምጣት I worked hard and then I asked myself for this like for this and ከናቴ ጋር ሁሉ በቃ በጣም እግዚአብሔርን ሁሉ እንዴት በቃ እንዴ በጣም እንትን አለኝ ነው የምላችሁና ያኔ በህይወት ውስጥ ብዙ ከዛም በኋላ ያጋጠሙኝ ነገሮች አሉ ግን ያኔ በጣም ሳስበው ግማሹ ስለሚያስቅ ነውና አሁን ሳስበው እንዲያው መጨረሻም ጌታ ሆይ ብለህ እዚህ ታመጣኛለህ ላልኩኝ የሆነ ሰዓት ላይ I was thinking out loud እና እናቴ እስካሁን ደስ ትስቃለች ከዛ ኋላ እንዲያው በቃ አልማርም ብዬ እቃዬንም ዶርም እንዳለ I think እናቴ 1 ሳምንት ቆየች እሷ ቅዳሜ ሄደች የቅዳሜ ፍላይት ሄደች ከዛ I think አክስቴ ባል ነበር ለስራ መጥቶ I just called him ቅዳሜ ማታ እዚህ መኖር አልችልም መማር አልችልም ብዬ እቃዬን ሳልይዝ ነው ብላችሁ አንዲት ባክፓክ ትልቅ ሻንጣ ይዤ ነበር የሄድኩት ያው ታውቁታላችሁ አይደል እንዴት እንደሆነ እዛ 1 ሴሚስተር 4 ወር ከቤት ተለይተና ምን ይወላ ቆሎ ምናምን እሱን ሁሉ ትቼ ምንም አልመሰለኝም ነው የምላችሁ አንድ ቦርሳዬን አንጠልጥዬ በእሱ ራሱ እንዲያም ሲያሾፉብኝ ምናምን ልክ እንደ ፕሪስኩል ህጻናት ሆንሽ እኮ ልክ ትምህርት ቤት አድሰዋቸው ሲመለሱ ኋላ እየተከተሏቸው እንደሚመጡት እና ልክ እናቴ አድሳኝ ስትመለስ እኔ በንጋታው አዲስ አበባ ገብቻለሁ እና 15 ቀን ሙሉ ብዙ ከራሴ ጋር ትግል አድርጌ በቃ እንዴት ነው የምኖረው እንዴት በቃ በጣም ወደዛማ አልመለስም እዚሁ ዩኒቲ was popular then እዛ ገባለሁኝ ምናምን ብለን ከቤተሰብ ጋር ሁሉ በቃ እንደሱ አስበን ከዛ ግን I had a change of heart ተመልሼ ሄድኩኝ እና አሁን ግን ያንን የህይወት ኤክስፒሪየንስ እንደው የፈለገ ብትሸልሙኝ አላወጣውም ደስ የሚል bitter sweet የሆነ ግን ብዙ ነገር ያስተማረኝን 5 ዓመት እዛ ከተማ ሳለፍኩኝ እዛ ዩኒቨርሲቲ ውስጥ ብዙ ጓደኞችን አፈራሁኝና I remember that time እንዴት expectation and reality በቃ ሲጋጩ ማለት ነው ሳይገናኙ ሲጋሩ that was my experience did you have something like that okay I would just say one thing because እርግጠኛ ነኝ ብዙ ወጣት ሴቶች ሪሌት ያደርጉበታል ብዬ ስለማስብ ማለት ነውና አሁን ደግሞ ካለፍኩበት በኋላ ያስቀኛል ግን ደግሞ በህይወቴ ትልቅ ሌሰን የተማርኩበት ነውና ጓደኛ ያስኩኝ ማለት ነውና በቃ ያ ሰው ወደኔ የመጣበትም like marriage-ን ይዞ ነው የመጣው እና I was like I was young አገለግላለሁ እማራለሁ ምናምንና በቃ ላይፌን ፐርፌክት ይሰራታል የሆነ the perfect guy ነው እና ፐርፌክት ሆኖ ነው የመጣልኝ like እኔ እንደምፈልገው አይነት ማለት ነውና በቃ ህይወቴን በቃ ሲየው ጨርሻለሁ ማለት ነውና everything was perfect ምናምን and then after 6 months አይደል የሪሌሽንሺፕ ትክክለኛ መሆኑና አለመሆኑ የሚታወቀው after 6 months ነው ይባላል ጌታን እውነት ነው ትክክል ነገሮች was እኔ መጀመሪያም I think ራሴን አላዳመጥኩም I was just young I was just 21 ራሴን አላዳመጥኩም ብዙ ልጅነት አለ ብዙ really like ላይፍን ገና ኤክስፕሎር እያደረኩ ያለሁበት ጊዜ ነው እና ለምን ሜሪጅን ፐርሰን አረፈዛ አሁን ራሴ ያስፈልጋል እግዚአብሔር ለምኞት ያሳልፈው አልሰጠኝምና ከዛ ነገሮች እንትን እያሉ መጡ ማለት ነውና I was so disappointed እግዚአብሔር ሆይ ያልከኝን ይሄን አድርጌያለሁ
ጠብቄያለሁ ያልከኝን ሁሉ እና በጣም ዲስአፖይንት ሆንኩኝ በጣም እንዴት ሃንድል ማድረግ እንዳለብኝ እንኳን አላውቅም እና ግን ከዛ ትንሽ ከቆየው በኋላ በራሴ በጣም ዲስአፖይንት ሆንኩኝ በምርጫዬ በውሳኔዎቼ sometimes ከሰውም አይደለም ራሳችን ዲስአፖይንት እንሆናለን ምርጫችን ውሳኔዎቻችን አስተሳሰቦቻችን ድርጊቶቻችን ራሱ የኛ በራሳችን ዲስአፖይንት ሆናል እንደውም ብዙ ጊዜ በራሴ ዲስአፖይንት ሆናለሁ because ያ ዲስአፖይንትመንት የመጣው ከኔ ውሳኔ ነው እንደው ብዙ ጊዜ ማለት ነውና መነሻው ከኛ ነው ብዬ አስባለሁና የሚያስቅ ያልኩትን ነገር ልንገራችሁ ከዛ ሰላም ብትባል ጓደኛ ያለች ሰላም ያልኳት መንኛለሁ አልኳት ማለት ነው በቃ ታው በኋላ ሪሌሽንሺፕ ይባላል አላስብም ትዳር ይባላል አላስብም እግዚአብሔርን አገልግል እማራለሁ በደንብ አድርጌ በቃ እስከ ዶክትሬት እስከማገኝ ድረስ ፐርሱ አድርጋለሁ ትምህርቴን ሴቶችን በቃ በራሴ ወስኜ ፕላን አውጥቼ ምናምን ሙድ ቦርድ ላይ ጽፌ ምናምን በቃ ዳስት ከዛስ ላይክ የእውነቴን ማለት ነው ረሳው ሁሉንም ነገር ረስቸው ላይክ በደመ ነፍስ የሚሄድ ሰው ታውቃላችሁ በቃ ይሄ ነገር እየገዘፈ መጣ ግን ከፔኔ ተነስቼ ነው ያደረኩት እንጂ ትክክለኛው ነገር እሱ አይደለም አግብቼ ወልጃለሁ እሷን ነበረም እና እና ቀሚስ ለብሼ ስታይ ኦ መንንሽ በቃ አሁን ቀሚስ ኔክስት ደግሞ ስካርብ ጨምሪ በትለኛለች ማለት ነውና ግን በጣም ብዙ ትምህርቶችን ተማርኩኝ ከዲስአፖይንትመንት የተነሳ ካልጋ ያልተነሳውበት ጊዜ አለ ብዙ ነገሮች በራሴ ያዘንኩበት ሶመኔ ነገሮች ያደረኩበት ጊዜ አለና ግን ብዙ ልክ ስነቃ ብዙ ጥበብን ተማርኩኝ ብዙ ዕውቀትን ምፈልገውን ነገር አወቅኩኝ እና እንደውም sometimes ዲስአፖይንትመንቶቻችን ትልቅ ሌሰን መማሪያ ናቸው እና ፔኑን ብቻ ይዘን ባንልና ሌሰኑን ብንማር እንደውም ትልቅ የመማሪያ sometimes አንዳንዴ ራሴን እላለሁ ስነገር እምቢ ብዬ ዲስአፖይንትመንት ይመጣል ያስተምረኛል ማለት ስመከር እምቢ ብዬ ዲስአፖይንትመንት ብዙ ጊዜ የሚያስተምረኝ just ይመጣል ፊት ለፊቴ ምንም ዲና ያላረገውም እና ያ የኔ ኤክስፒሪየንስ ይሄ ነው thank god አሁን አግብቻለሁ ግን ያሁኑ ትዳሬን ሼፕ ያደረገልኝ ብዙ ነገር እንድማር ራሴን አይምሮዬን ኤክስፔክቴሽኖች ብዙ ነገሮችን የሰራልኝ ያ ዲስአፖይንትመንት ነውና እንኳን እንደውም ሆነ ላለው ነው ሳስበው wow thanks for sharing Abby yeah that's wonderful wow that actually takes us to our next question አይደለ ብዙ ጊዜ ዲስአፖይንትመንት በህይወታችን ሲመጣ እንደው በአጠቃላይ እንክፈለው ከተባለ ሁለት አይነት ሰዎች አሉ አንድ አይነት ሰው አንደኛው ግሩፕ ምንድነው ወይም እዛ ውስጥ ያለው የዛ ታይፕ ኦፍ ፒፕል ምንድነው እንዴት ይሄ በኔ ላይ ሆነ በቃ ብለው ወይ ራሳቸውን ይወቅሳሉ በጣም ቪንዲክቲቭ ናቸው በጣም ቢተር ይሆናሉ በቃ ውይ እንዴ እዛው ላይ ድዋል ያደርጋሉ ደግሞ there are those type of people አይደለም ያ ህይወት እንዲህ ነው ልክ አንዳንድ ህይወት እንዲህ ነው ብሎ እንደዘመረው ልጅ ማለት ነው በቃ ህይወት እንዲህ ነው ከዚህ ምን ልማር እችላለሁ of course emotional process ማድረግ እንዳለ ሆኖ ማለት ነው እና ከዚህ move on ማድረግ የሚችሉ የለም ለራሳቸው ግሬስ የሚሰጡ ተመልሰው ሆፕ ማድረግ የሚችሉ ደግሞ አይነት ሰዎች አሉና የሚቀጥለው ጥያቄያችን የሚሆነው እስቲ how do you handle disappointment በህይወታችሁ ውስጥ ይሄ ዲስአፖይንትመንቶች ሲመጡ እንዴት ነው ሃንድል የምታደርጉት ኮዚ በጣም ጸጥ ብለሻል ዛሬ ስለዚህ ዲስአፖይንትመንት እንዲያውም ባሌን ጠይቄው ነበረ እኔ ዲስአፖይንት ሲሆን ላይክ እንዴት ነው ማለት ከሱ መስማት ፈለኩኝ ማለት ነው ራሴን እንትን ከምልና አንቺማ ለኛ ነሽ አለችና I am actually በጣም የሆነ ነገር እንዳሰብኩት ካልሆነ እልህ ይዘኛል ላይክ ያ ነገር እንዴት ለምን ሆነ በጣም naturally competitive ነኝ ግን ይሄ ለምን ሆነ በጣም ማወቅ ፈልጋለሁ ያ ነገር ላይክ በጣም ነው እንትን መመረምረው ራሴን እንዴት ለምን ግን አልቆይበትም ወዲያው ያን ነገር ለማስተካከል የእውነት አምኜበት ወይ የሆነ የምፈልገው አይነት end goal ካለ በጣም right away I go back and try it again
በጣም ወደዛ ከእልህኛዬ እንደዛ ስለሆነ ማለት ነው አንዳንዴ ኢቭን ብዙም ባልፈልገውም በቃ እንዳሰብኩት ስላልሆነ እልሄ ነው ኤነርጂ የሚሰጠኝ ማለት ላይክ የሆነ ድራይቭ የሚያደርገኝ እና በአንዳንድ ነገር I think it's a good thing ለኔ በተለይ በጣም አስቤበት ኦኬ ይሄን ነገር ያው ምር ፈልገዋለሁ እና I don't let disappointments take me እንዲያው more ጠንካራ አድርጎኝ ድጋሚ እንትን መልሼ እንዳደርገው ነው የሚያደርገው ግን አሁን አንዳንድ ነገር ደግሞ out of my control አለ ብዙ ነገር እንዳሰብነው ወይም እንደፈለግነው የማይሆኑ ኮንትሮል ማድረግ የማንችለው ነገሮች እንደዛ አይነት ነገር እኔ to be honest ማሰብ if I know I can't control በተለይ አሁን ለምሳሌ በመስሪያ ቤት ብዙ ያው ሆስፒታል ውስጥ ብዙ ዲስአፖይንትመንቶች ያጋጥሙናል በተለይ ከፔሸንት ፔሸንት ሲሞትብን or something የሆነ እንዳሰብነው እንደዛ አይነት ዲስአፖይንትመንት በጣም የኔ ልምድ አስበዋለሁ what could I have done better የሆነ ነገር ባደርግ ጊልቲነቱ በደንብ like for fraction ለብዙ ሰዓት አላስበው ይሄን ባደርግ ኖሯልና ያ ስሜት አልወደውም because ይሄን ባደርግ ኖሮ ይሄ ይሆን ነበር የሚለው ወደ ሌላ አይምሮዬ ሌላ ሪያሊቲ እንትን ማድረግ ይችላል like ይሰራልና ራሴን በጸጸት ውስጥ መኖር ስለማልፈልግ ወዲያው ይሄ ማድረግ ይችላል ኖሮ ነበረ በቃ ግን አልሆነም ወዲያው በአይምሮዬ እንዴት ፖስት እንደማደርገው ልነግራችሁ በጣም ፋስት ነው I get over it አንዳንዴ እንዲያውም በተለይ ስራ ቦታ very unhealthy ብዙ ሰዎች በተለይ ፔሸንት የሆነ ማይፈለግ አውትካም ከሆነ በጣም አንድ ሳምንት ኦፍ ይወስዳሉ ነርሶቹ like በጣም አፌክትድ የሚሆኑ አሉና በስራም ውጪም ኮንትሮል ማላደርገው በቃ if there's nothing I can do በጣም በቶሎ ነው I get over it በጣም ቶሎ ይሄ ማቆየት አልወድም ይሄ ቁጭ ብዬ እንዲህ ባረግ ነው ምናምን ያ ስሜት በጣም ነው የሚያንገሸግሸኝ like I can't do anything so whatever I just get over it እኔ እንደዛ ነው ኮንትሮል ጋር የሚያያዝ ይመስልሻል ብዙ ሰዎች አንዳንድ ኢሹዎቻችን ከኮንትሮል የሚመጡ like because we can't ምንድን ነው የሚባለው we like to control things አንዳንዶቻችን እና when it's out of our control ለምሳሌ the pandemic ብዙዎቻችን በቃ like it's beyond us አንዳንዴ አይደለ we try to control little things ቤታችን ውስጥ ለዛ ነው imagine the disappointment ቅድም እያነበብኩ ነበር ከመምጣታችን በፊት ወደዚህና in the past 2 ዓመቶች like ቴራፒስቶች ብዙዎቹ የሚናገሩት ይሄ ነው consistently disappointment ነው ያለው በብዙ ቦታ ስንት ሰው ነው የድሪም ዌዲንግ ለ2 ዓመት ያሳለፈ ወይም ደግሞ have to manage expectationዎቻቸውን እና በ20 ሰው ወይ ምናምን አይደለ can you imagine that expectation እኔም በሆነ እንደዛ ነው በፓንደሚክ ውስጥ እያለፍን እያለ ነው ልጅ ወለድኩት ያለኝ የነበረው ኤክስፔክቴሽን በጣም ከባድ ነው በቃ ብቻሽን መውለድ ሰው አለማግኘት እንደዚህ አይነት ነገር እና ኮንትሮል የማናደርጋቸው ነገሮች ውስጥ ስንሆን I think እንደዛ ነው I think feel the feelingን መሰማት like I'm disappointed awareness መጀመሪያ በጣም ጥሩ ነው አይደለ I am disappointed in this I can't believe ይሄን ሁሉ ፕላን አድርጌ ለዚህ ሁሉ ጊዜ ይሄን አለማግኘቴ it hurts ብሎ I think aware መሆን መጀመሪያ ጥሩ ነው ከዛ በኋላ ግን ask why ቅድም ያነበብኩት እንደነገርኳችሁ why የሚሉ ጥያቄዎች why am I disappointed ለምንድን ነው is it because I can't control this is it because እንደዚህ ነው ያለን ከጠየቅን በኋላ we just have to let go ቅድም እንዳልሹ ብሩድ ማድረግ ጥሩ አይደለም መላው ላይ ቁጭ ብሎ just እና እንዳልሹ ከኮንትሮል ጋር አንዳንዴ ያያዛልና if we can't control it we need to let it go አይደለ Exactly, you're right. I think it does have to do with control. እሺ ልጠይቃችሁ ምግብ ቤት ስትሄዱና ኦርደራችሁ ልክ ካልሆነ if you're disappointed ዝም ብላችሁ ትወያላችሁ ወይስ እንትን ኧረ እኔ እናገራለሁ ትቀንጫለሽ ቀጥታ immediately ብሎ የሚበላ ሰው አለ አይደል ሁለቱንም አይነት ነኝ ሁለቱንም እኔ ልንገራችሁ በእናታችሁ ሃይስኩል እየነበረን ሃይስኩል ካፍቴሪያ ነበረን ከዛ ይሰማችኋል ከዛ የሆነ ሐሙስ ነው ምናምን ስጋ ወጥ ተደርጎ ምንቸት የሚባለው ትዝ ይላችኋል ምንቸት ወጥ ስጋ ወጥ የተፈጨው ስጋ ወጥ ተሰርቶ እንቁላል ያደርጉበታል I think like that's a special lunch ከዛ በቃ ልክ ለምሳ ሰዓት ሲደወል እዛ በር ላይ ከሌላችሁ አታገኙትም ግፍ
ግፊያ ነው በጣም everybody wants that እና እኔና ጓደኛዬ ነበርን አሁን ባነሳሽው ትዝ ብሎኝ ነው ከዛ በጣም በቃ we're so looking forward to have that የዛን ሐሙስ ቀን ማለት ነው እና ልክ በጣም ቸኩላ ነው ልጅቷ የምታወጣው ምናምንና ሳህኑን ከሆነ ሳህኑ ላይ እንጀራ የሆነ ትሪ ላይ እንጀራ ይደረግና ከዛ የሆነ ባው ውስጥ ወጥ ተደርጎ ከዛ ጓደኛዬ እንደዚህ አንጠልጥሎ ወጣቸው በጣም ግፊያ ስለሆነና ልክ ስናየው እንቁላል የለውም we were so looking forward to that like በቃ እንቁላል በተንና ቀንመስም ከዛ እንቁላል ውስጥ ተባባለና guess what እዛ ግፊያ ውስጥ እንደገና ይዛው ተመልሳ ገብታ ልጅቷን ማለት ነው ኤልሳ ነው ስማልሳ ኤልሳ ስለዚህ ቸኩላለች ሌላ ሰው ለማስታገል እንቁላል ወሰደች አላውቅም we laughed about that like I'm like she's so busy like she doesn't care about one egg like you know but you know so በመናገር we're like yeah I do honestly yeah I መናገር በተለይ አሁን እኔ በተለይ unfair የሆነ customer service injustice በተለይ like racially የሆነ ነገር I will not let it go not let it go በደንብ ተከታትዬ ደብዳቤ ጽፌ like director manager ጠርቼ በጣም አንዳንዴ ባሌ በዛ በኩል ሆኖ like እንዲህ የሚለኝ ይችላል I want to speak to the manager all the time I go straight and then I don't even bother like ከአንድ ሰው ጋር just get me straight up በጣም እላለሁ ግን at the same time ጥሩ service even if they got my order wrong or whatever the inconvenience is if they apologize in a fair and respectful manner I still write a letter በጣም ብዙ ደብዳቤ እጽፋለሁ የሚገርማችሁ ነገር to recognize that because disappointment እንደሚሆንም like disappointed ሆኜ ወዲያው fix ያደረጉት እንትን አይቼ በጣም I like to recognize that በዛውም ልክ እንትን እንደምላቸው because I've worked ተማሪ ሆኜ McDonald's ሰርቻለሁ ሆቴል ሰርቻለሁ ብዙ like ልብስ ቤትም ሰርቻለሁ I know what's expected of those employees ስለዚህ እኔ ያንን ነገር like unfairness የሆነ disappoint ሲያደርጉኝ እንደሚገባ treat ሳልደረግ that's a huge disappointment to me now I make sure አለበለዚያ I can't live with myself ነገ ወይኔ እንዲህ ለምን አረኳቸው የሚለው ጸጸት ስላለኝ I'm that person that annoying when it comes to handling disappointment I think I used to be very bitter like very very bitter but I remember I didn't have rejections for a while in my life everything was just like up so ረሳሁት disappointment ምን እንደሚመስል you know so like graduate አድርጌ I think ስራ ማመልከት ነው ስጀምር I think የተወሰኑት rejection after rejection and man I took it personally you know I just asked myself what's wrong with me like what is wrong with me but that's because I didn't see that coming and I used to take that person I used to beat up myself for it like to the extent you know ራሴን ሁሉ doubts ከማድረግ maybe I don't have what it takes maybe I don't belong here oh ለእግዚአብሔር ሁሉ 6 ወር ሰጥቼ አውቃለሁኝ you know for real በዚህ 6 ወር ውስጥ እንደዚህ ማይሆን ከሆነ በቃ ይሄን ነገር ለቀቅ ሄዳለሁ maybe this place is not for me ብዬ ማለት ነው እና የ6 ወር ቀነ ገደብ ሁሉ ሰጥቼ of course አልሰማኝም anyway God አይደለ ያንቺ 6 ወር የሱ 6 ወር ሊለይ ይችላል I know እና I used to be that and በጣም ቅርብ ጊዜ ነው ለራሴ grace መስጠትን okay ህይወት እንዲህ ነው የሚለውን ያንን reality ሁሌ ለራሴ የምነግረው ነገር አለ when you're alive I think Jose can help me you know heartbeat is check ሲደረግ you know the line goes up and down right that's life like that's a sign that you're alive if it goes straight then it means you're dead አይደለ so that's life you know there are always ups and downs and that yes it's important to process the emotion but then again ደግሞ bitter መሆን እና vindictive መሆን it doesn't help us to move forward it really blocks us like it's just a stumbling block ለሁላችንም እና I learned it was a long process ለኔ the easiest thing to do for me was just what's wrong with me there's something wrong with me or how could they do that to me because like I said I was so used to like sexes and acceptance ረሳሁት and
you know, maybe God needed to humble me and bring me down, you know, like bring me down from my high horse. I don't know. That process might have never been. But now I learned to give myself grace. All right, fine. Maybe they didn't want it. Maybe that position is for somebody. I'll get what's mine. It doesn't mean I won't try again. ያኛው ግን it almost stopped me. I stopped for months. Like መፈለግ ሁሉ አቆሜ ነበረ because I was like, it's not going to work anyway, you know? I just didn't want that. And because then I started, I learned how to be, you know, grace, you know, more like gentle with myself and like go easy on myself. And yeah, so mine is a little bit different. So the vindictive one used to be. I'm glad. Abby, do you have anything to add? No, I'm just remembering እንትና ሆሲ ያለችው ኦ ማይ ጋድ ባለቤቴ is like okay ጥሎኝ ነው የሚሄደው anything I see anywhere I go especially ደግሞ ሆነ it's because I am black oh my god or I'm safe ቆሜ ስከራከር ነው የምውለው no አላልፍም even like ኮፊ ኦርደር አድርጌ ግማሽ ከሰጡኝ 3 ፓውንድ ከፍዬ I'm like no I paid 3 pounds እና ባለቤት እኔ እጠጣዋለሁ ችግር የለውም በቃ ላንቺ ሌላ ግዢ የኔ ነኝ I don't know if it's a ወንዶች thing because mine is also like that he really doesn't yeah ትቶት ይመጣል እና አንዳንዴ በጣም ነው upset መሆነው like excuse me you paid for it I think ከልክል ስለማይፈልጉ ነው ስለማይወዱ ነው I think we take it personally more personally ከነሱ they just ምንም yeah I don't know የሬሻል ጉዳይ he say oh too much Black Lives Matter ስለምታይ ዶክመንተሪ ስለምታይ ነው you watching that a lot that's why you're acting this way you know በቃ I don't know everywhere እሷ አንድ ቦታ ነው የሚሰራው እኔ የተለያየ ቦታ ሰርቻለሁና ኤክስፒሪየንሱን I know and they act like you know so ሳላደርገው እና ደግሞ if I don't like face ካላደረግ ለራሴ ደስ አይለኝም that's right ለራሴ ደስ አይለኝም እና በቃ everywhere I go በቃ መብቴ ከልጅነቴ ቤተሰብ ይላሉ መብቴ መከበር አለበትና ሶሪ ማለት ካለብኝም ደግሞ ሶሪ ይላለሁ so እንደ ሆሲዬ ነኝ I remember there's this one employee I swear በቃ እንዳለ ሬሲስት ናቸው ምናምን ብለን ከጓደኞቼ ጋር ማኔጀር ይጠራ ብለን they had our orders all wrong like የእውነት like ብዙ ነበርና ማኔጀር ስትመጣ ጥቁር ናት oh wow okay we can't use the race card ያለን yeah it happens so like we talked about disappointments I like it you know የተለያዩ አይነት disappointmentsዎችም እንዳሉ you know day to day life ላይ እንደዚህ በኦርደር ምናምን ይመጣል በህይወት ደግሞ ከባባድ የሆኑ ያልጠበቅናቸው ነገሮች ይመጣሉ now the question is all right I think we all agree disappointmentin avoid ማድረግ አንችልም fortunately or unfortunately fortunately because we learn from it unfortunately because it's not a nice feeling it's a real feeling at it so anyway answer but the question is how do we እንዴት አድርገን ነው ከዛ መከፋት ወይም ከዛ disappointing የሆነ አጋጣሚ ወይ ከዛ disappointment ከዛ emotion መውጣት የምንችለው usually what happens is I struggled with this I'll share later but fear of failure fear of going through that emotion again የዛ ስሜት ውስጥ ደግሞ ማለፍ እንደገና you know የመውደቅ ስሜት I don't know if that explains it እንደገና የመከፋት ስሜት እንደገና ያ painful የሆነ ክፍተት በኤክስፔክቴሽን እና በሪያሊቲ በዛ ውስጥ ማለፍ because ደጋግመን እናልፍበታለን አንዳንድ ጊዜ ሊያቆመን ይችላል you know እና እንዴት አድርገን ነው ከዚህ ኢሞሽን ወደፊት መሄድ የምንችለው ፕሮሰስ አድርገን ሆዜ ትንሽ ነካክተሻል እንዴት ነው you know how can we move past disappointment come on Jammer maybe Emni since he had been quiet for a while ስለ ደጋግሞ ስለመጎዳት ሳስብ በጣም ብዙ መማር የምንችለው ከብዙ የስፖርት ክለብ ደጋፊዎች
ባለቤቴ ማለት ነው this is our year ይለኛል አመቱ ሲጀምር ሲጀምር እኮ የአሜሪካን ፉትቦል ማለት ነው I'm like because I always like I'm like I hate to see you get hurt የሆነ ነገር hope አድርገህ this is our year this is like our championship or የሆነ ነገር ይለኛል every year ማለት ነው እና I like ከዛ every week በቃ እንዴት አድርጎ hope እንደሚያደርግ ሳስብ is this what it means to be a fan of something like dedicated መሆን and then how do you get over it like next year እንደገና to hope again I'm sure እናንተ ጋም አቢ ኳስ እናንተ you know ክለቦች ብዙ እንደዚህ የሚያልፉ ሰዎች አሉና የቡና ደጋፊዎችንም አትርሻቸው ያ እውቀቱ ስለሌለኝ ነው ማን ብዙ ጊዜ ሉዝ እንደሚያደርግ ግን አይ ነው አይደለ አርሰናል ብዙ ጊዜ ያው ብዙ ተብለዋል እዛ ነው እነሱ ምንም ማድረግ አልፈልግም anyway እንዴት ማለፍ እንችላለን ቅድም እንዳልኳቸው I was trying to read some things እና ከዚህ በፊትም የኔ ካውንስለር ትንሽ ያናገርኳት በማናገራት ጊዜ በጣም ብዙ ካውንስል ስታደርገኝ የነገረችኝ ነገር ምንድን መሰለሽ ask questions ሁልጊዜ እና ደግሞ ሰው አናግሪ ብዙ ጊዜ like be with people እና talk to people እና የተለያየ ፐርስፔክቲቭ ማግኘት ስለጉዳዩ በጣም ጠቃሚ ነው እኛ አንዳንዴ ተናው ቪዥን ይኖረናል አንድ ነገር ላይ ብቻ ነው ፎከስ እናደርገው እኔ ሉዝ ማድረጌ እኔን ኤምባረስ ያደርገኛል ይሄንን ነገር ባለማግኘቴ እኔ ይሄንን ኦፖርቹኒቲዎች አጣለሁ ወይም ደግሞ ይሄ ሰውዬ በቃ ሁለተኛ ሊታመን አይችልም በዚህ ሰው ላይ ልደገፍ አልችልም ሁለተኛ ብለን አንድ ነገር ነው የምናደርገው ከዛ ምን አለች እሷ the more you ask questions ግን ለምንድን ነው እዚህ ሰውዬ ላይ disappointed የሆንሽው ግን ይሄ ሰውዬ እንደዚህ ለምንድን ነው አይሆንም ብለሽ ካንቺ እና በጣም the more ask why questions ለምን እያላችሁ ጠይቁ the more you ask why questions process ስታደርጉት you start to understand the person ወይም ደግሞ situationን ወይም ደግሞ የተለየ ሌላ አንግል ልታገኙለት ትችላላችሁ ከዛ በኋላ እንትናችንን ኤክስፔክቴሽናችንን ኤዲት ማድረግ እንጀምራለን ኦኬ ስለዚህ ይሄን ያህል ኤክስፔክት ማድረግ አልነበረብኝም ከዚህኛው ፖዚሽን ይሄ actually ሪያሊቲው ምንድነው የሆነ ሪያሊቲ ቼክ እናገኛለን አንዳንዴ አይደለ ካለፍነው በኋላ ብዙ ጥያቄዎች ስንጠይቅ መጨረሻ ላይ actually ምናልባት ይሄ ሪያሊስቲክ የሆነ ኤክስፔክቴሽን አልነበረም መጀመሪያው ነው በጣም ኤክሳይትድ ሆኜ ነው በጣም ቱ ዲፔንድ አረኩኝ ሰው ላይ በማይሆን ነገር እንደዚህ ያለ ብቻ we get some kind of different perspective the more we talk to people the more we ask questions እና ከዛ በኋላ ኤዲት እያደረግነው እያስተካከልነው ከዛ በጣም ኮንስትራክቲቭ የሆኑ ነገሮችን እያገኘን እንሄዳለን and then በሚቀጥለው ሌላ ነገር ሆፕ ስናደርግ ወይ ሌላ ነገር ኤክስፔክት ስናደርግ የአይምሯችንን ናሬቲቭ ቀይረነዋል ማለት ነው it's not automatically negative feeling አይደለም ኢመርጅ የሚያደርገው ያን ነገር ስናስብ the more we process things እና ሌላ አይነት አንግሎችን እያየን ስንመጣ we associate it with ሌላ መንገድ እንጂ ከኔጌቲቭ ኢሞሽን ጋር ላይሆን ይችላል የምናያይዘው ብላ ትነግረኛለች እና I think working through our expectations is a way to deal with it አንዱ መንገድ ነው ሌላው መንገድ ግን is just to have an attitude of hope there will be another day አይደል አንዳንድ ሰዎች አሉ they don't sit and write why this happened ምናምን ብለው የማይጽፉ ሰዎች አሉ they just are blessed with an attitude of just hope ሁሉ ጊዜ እና እንደዛ ነው ብዬ አስባለሁ ሆዚ ምን ታስቢያለሽ Yeah, I really agree. በሆፕ በተለይ በጣም I think we need hope to move forward የሆነ ሪዝን ያስፈልገናል አይደለም move forward ለማድረግ ባህሪያችንን ማወቅ ጥሩ ነው ብዬ አስባለሁ to move past disappointment አንዳንዴ ተፈጥሮ አንዳንድ ሰው ንዴታም ሊሆን ይችላል ወይ የሆነ ሁሌ ራሱን የሚወቅስ like ጸዲ እንዳልሽው you have really high expectations for yourself you're hard on yourself if I know I'm hard on myself I'm going to think twice at what my own words are saying to myself አይደለ ያንን ባህሪያችን ማወቅ ነገሮችን ቆይ ወስነን ወይ አስበን ወይ ማሰላስለን የሆነ አክሽን እንድንወስድ ያደርጋል ብዬ አስባለሁ ሌላው አስተዳደጋችን የሚገርማችሁ ነገር በጣም the way we handle disappointment ሳናቀው ብዙ የተማርነው like ልጅ ሆነን ስናድግ የተማርናቸው ወይም ከወላጆቻችን የተማርናቸው ነገር አለና
አንዳንዴ አሁን እኔ ልጆቼ ዲስፖይንት ሲያደርጉኝ እንዴት ነው ምላሽ የምሰጣቸው? አሁን ያ ልጅ ሆነን ብዙ the big things ወላጆቻችን ያሳለፉት ወይ ቤተሰቦቻችን ያሳለፉት ያንን ለመገንዘብ እውቀቱ አልነበረንም። ግን these little things ነው አሁን pick up የሚያደርጉት like የሆነ ነገር like ስናጠፋ እንዴት ነበረ የሚቆጡን በጣም ትልቅ እንትን ነው። that's how much ለራሳችን የምናደርገው እኛም የሆነ like an adults ሆነን የሆነ disappointment ስንሆን አንድ አይነት ጉዳዩ ምናምን ሲቹዌሽን ሊለይ ይችላል፣ ግን ስሜቱ ያው ስለሆነ like አይምሮአችን ተመልሶ ልጅ ሆነን የተባለው ነገር ላይ ነው አይምሮአችን የሚሄደው። እና የሆነ ምሳሌ ልንገራችሁ። ጓደኞቼ ብዙ በጣም አስቸጋሪ ነበርን እና ስናጠፋ ሁሌ አንድ ላይ ነው የምናጠፋው እና like የኔ ወላጆች ለምን እንደዚህ ያደርጋችሁ like ጥፋቴን like እንዳጠፋው በቃ በፊታቸው ነው የሚለው። ይሄ ረጅም like they don't give me like ይሄ ረጅም ስፒች ምናምን ነገር እንትን አይሉ በቃ በፊታቸው በተለይ አባቴ like ፊቱን አውቄ እንደተገረፍኩ ያህል ነው አንዳንዴ የሚሰማኝ። በቃ like ሀዘኑ በቃ በጣም እንትን ይለኛል። እና ሌሎች ጓደኞቼ ደግሞ like ወላጆቻቸው ለምን እንዲያደረጋችሁ ከዛ ዝም እንላለን። እናንተ እኮ ስንቴ ነው የነገርናችሁ ምናምን እና we just stay quiet like the whole time እና ግን እናንተ ግን ሰው ምን ይላል አትሉ ወይኔ ግን በዚህ ጊዜ እንዴት like they just keep going on like the same thing ነው የሚሉት። ግን እንደዛ ሰው አጋጥሟቸው አይደል like the same thing ነው የሚሉት ግን all the time over and over በተለያየ sentence the same like ጥፋታችንን like አስሬ like አንድ ሰዓት ሙሉ ግን አስባችኋል ትላንትና እንዲህ ብለን ምናምን ነገር ነው ያ እንደዛ አይነት ስንለምድ የእውነት አሁን እኔም like the way I parents በጣም dwell አለማድረግ like የሆነ አንድ ጥፋት አድርገናል like I say go like ልጆቼ go and think about what you did. I want them to process it like የኔ anger እነሱ ላይ I don't want it to be about my anger or my disappointment. I want it to be about ያደረጉት ጥፋት እና አንዳንዴ ሳናስበው ያ ሰው እንዲገባው ስለምንፈልግ ግን ይሄንን አድርገን አላሰብኩም ባለፈው እንዲህ ተነጋግረን like over and over እንደዛ ስናደርግ ሳናውቀው በልጅነታችን እየደረሰብን ከሆነ even positive thinking it's a huge habit I like ካለመድ ነው ሁሌ በቃ hope ማድረግ it's okay በቃ next time ግን እንዳታቀፊ ያ እንደዛ አይነት ቃላቶች ካለመደ ስናድግ ወይም አሁን እንደዚህ ጊዜ like በቃ ወይኔ ለምን እንዲያደርኩ እንዲቆ ማድረግ አልነበረኝም ሳናውቀው ለራሳችን እንኳን የምናገረው like toxic የሆነ ነገር like ቶሎ move forward እንዳናደርግ እንደዛ አይነት ነገር ሊሆን ይችላል። even relationship ላይ አሁን ብዙ ሰው የሚቸግረው አዲስ relationship በጣም ዲስአፖይንትመንት ከሆነ አዲስ ሪሌሽንሺፕ መጀመር የማይችልበት ምክንያት ኢቭን ደስታውንም እያሰበ በዛ ሀዘን ውስጥ ሆኖ ያ ደስታ ጊዜም እያሰበ like እያሰበች በቃ ፌክ ነበረ ለካስ ወይኔ ያ that moment of joy እንኳን ፌክ እስኪመስላቸው ድረስ because they're dwelling on it in a place of hurt እና like ያንን ወይ እንደዚህ አድርጌ ይሄም እንደዚህ እና ልክ ያንን ሁሉ አስበው በዛ ውስጥ በጣም ስለሚቆዩ የእውነት ሌላ አዲስ ሪሌሽንሺፕ ላይ እንኳን ሲሆኑ ደስታን ኢንጆይ ማድረግ አይችሉም። ምክንያቱም like እንትን የሚያመሳስሉት ከዛ ጋር ነው እና ያንን ደስታ በዛ ሁኔታ ስላሰቡት በቃ ሙቭ ኦን እንዳያደርጉ ይከልላቸዋል ማለት ነው። እና ይሄ በቃ ያንን ነገር እንዴት ነው እሺ ነገሮችን ማሰላስለው ዲስፖይንት ሲሆን ባህሪ እንዴት ነው አክት like what's my reaction to it ብለን ለራሳችን እንኳን አሁን እንደምናደርገው ማውራትና ይሄ አይደለ ማገናዘብ በጣም move forward እንድናደርግ በጣም ይረዳናል። like talking about it በጣም ማውራት በቃ በዛን ሰዓት ስሜትን መግለጽ የመሰለ ነገር የለም like ውስጣችን ውስጥ መቅረት የለበትም እንዳልሽው like we have to talk about it and I also believe in reaching out like getting perspective አይደለ like አሁን ሌላ ሰው እንዲሆን ያለው ምናምን ስል ወይኔ እኔም እኮ ሆኛለሁ ብለውኝ ሊያነሳሱኝ ይችላሉ አይደለ ወይም just it's not as bad as my head says it is አንዳንዴ ሳወራ ወይ እንዴ ምናምን ብላችሁ እናንተ ሌላ አይነት አስተያየት ልትሰጡኝ ትችላላችሁ። አንዳንዴ ለአይምሮ ለራሴ የምለው የሆነ አንዳንድ ነገር የሆነ እናካብዳለን ወይም የሆነ ኤግዛጀሬት እናደርገው እንችላለን እና ያንን ማድረግ ጥሩ ነው። ሌላው knowing your heart like ቫልዩአችንን አንዳንዴ በጣም ብዙ ውድቀቶች ወይ ብዙ ዲስአፖይንትመንቶች ሲሆን like የእውነት የምንፈልገውን ነገር እንደማንፈልግ ወይም በቃ እንተዋለን
But we lose our passion or we lose our like principle but hey, this is important to me. No ነገር lose ልናደርገው ይችላል እና go back to okay, what do I really want? Is this what I want? I'm going to keep fighting. ምክንያቱም ውድቀት ወይም failure should not change our value or our principle or our passion. የእውነት የምንፈልገው ነገር ከሆነ go back to that, like disappointment ስለሆነ ያ የእውነት ከልባችን የምንሻው ነገር ማጣት የለብንም ብዬ አስባለሁ እና the power of now የሚባለው ነገር አለ። በቃ አሁን what is the power of now? I can't change it. This is today. What can I do that can change it? That I can move forward የሚለው ነገር መጠየቅ እንችላለን. Move past our disappointment. That is so true. Thank you so much, Jose, for sharing that. በጣም ጥሩ ፖይንቶች ነው። እኔም ሆዜ የሚያነሳችሁት አቢ የምጨምሪው ነገር አለሽ? ሁሉንም ነገር ብለውታል። ጀስት ኢሞሽናችንን ፕሮሰስ እናድርገው፣ ዲናይ እናድርገው። ዲስአፖይንት መሆናችን is like no I'm okay ሆፕ አደርጋለሁ ምናምን ሰው ሌትስ ፕሮሰስ ፌስ እናድርገው። ኢሞሽናችንን ኢቨን ጊዜ እንስጠው። የተለያየ ነገር ሊሰማን ይችላል፣ ዲል እናድርገው ኢሞሽናችንን because እሱ ነው ሞር ድራይቭ የሚያደርገን ብዙ ነገሮች እንዳናስተውል የሚያደርግና it's okay sometimes if we feel to cry, if we feel like you know what I'm disappointed at you ምናምን ብል በራሴ በሰዎችን ብል okay let's process that, like let's take it, let's talk about it ከራሳችን ጋር ፕሮሰስ እናድርገውና just እሱን ብቻ አላለሁ ሁሉንም ነገር ብለውታል እነሱ። Yeah, that is so true. And መጨመር የምፈልገው ነገር I think ለኔ በተለይ የረዳኝ ነገር ወደፊት እንድራመድ why not me? Because my question was, why me? How could this happen to me? So why not me? You know, like asking that question ያልሽው እና ለኔ ግጭቴ የነበረው እንዴት ይሄ ነገር ይሆናል? So disappointmenትን እንደ fact of life ከመቀበል ይጀምራል። ስሜታችንን ፕሮሰስ ለማድረግ ወደፊትም ለመራመድ yes, disappointment is a fact of life. Just like conflict is a fact of life. Disappointment is a fact of life. It can happen to me. Why not me, right? Why not each and every one of us? Because it's okay. It's part of life. And then we start asking questions. I really want to emphasize on that. Asking questions, reality check, helped me a lot because ያላየኋቸው ብዙ ፐርስፔክቲቭስ ነበሩ እና የእውነትም ቁጭ ብዬ ራሴ ላይ እንድሰራ ነገሮችን እንዳስተካክል የረዳኝ ነገር ነው እና I think if we want to move past disappointment, let's not deny it, let's accept it as a fact of life. Yes, of course, I'm a human, I'm living, happen የሚያደርግ ነገር ነው። ወደ መጨረሻው ነገራችን እንምጣና በዛው አጠቃለን እንጨርሳለን። በህይወታችሁ ውስጥ ያለፉ disappointing moments ወይም disappointing የሆኑ situations ምን አስተማሯችሁ? እስቲ አንድ በጣም ስታንድ አውት የሚያደርግላችሁን አንዳንድ ነገር ብቻ ንገሩንና በዛው እንጨርሳለን። ከፈለጋችሁ ሰው ጀምር። ቅድም ብዬ ስለነበረ ሳይጀመር በፊት እያወራን I'll just say that and move on. የማለፍ የነገሮችን ከባድ ሲቹዌሽኖችን I'm over it ማለት አይደለም strength ብዬ ተማርኩኝ። like በቃ ሰዎች ትልቅ ከባድ ነገር ካለፈብን በኋላ እንዳልተፈጠረ I'm brand new, I'm healed ምናምን የሚለውን ሪያክሽን ነው ሰዎች ጥንካሬ ብለው የሚያዩት አይደለ? ሰዎች like immediately bounce ስታደርጉ immediately like yeah እንደዚህ ሆኖብኝ ነበር ግን I'm strong ምናምን የሚሉ እንትኖችን በጣም በቃ እኔ አይዘኝም አብልጫለሁ ጠርምሻለሁ you know even in faith scenarios ካላችሁ እዛ ላይ ምንም አይዘኝም ምንም በቃ affected አይደለሁም ማንንም እንትን ሊነካው አይችልም ምናምን የሚሉ አቲቲዩዶችን ነው ኢንካሬጅ እንድናደርግ የሚፈልገው ሰዎች በቃ ጠንካራ ሆነሽ አንቺ ሰዎች ሲሉን ያንን ነው ማሳየት የምንፈልገው። የተማርኩት ነገር I think ካሳለፍኳቸው ከባድ ነገሮች ጋር አብሬ መኖር እችላለሁ የሚለው ነው ለኔ ትልቅ ጥንካሬ። My heart is growing bigger. The more I let myself open to life, to hope again, to expect again, to even try again, is a part of like my strength. ከዲስአፖይንትመንት የተማርኩት ነገር I can hope again የሚል ነው እና it's not easy እና ስናልፈው ሸፋፍነን
አበባ ቆንጆ አበባ አስረንበት እንድናልፍ አልፈልግም። ሰዎች ኦነስት እንዲሆኑ ከስትራግላቸው ጋር እኔም በሆን ስለ ዲስአፖይንትመንት ኦነስት እንደሆን የሚያደርገኝ ነገር ምንድነው? ልባችን እየሰፋ ብዙ ነገር ሃንድል ማድረግ ይችላል። ለካስ አላልፈውም፣ ይሄ ነገር ይሰብረኛል። I am done for this በቃ ከዚህ በላይ ማገገም አልችልም፣ ማነሳት አልችልም ያልኳቸውን ነገሮች ሳልፍ I am stronger for it እና ይዤው ነው የምኖረው። It made me bigger ማለት ልባቸው ትልቅ ሰው አደረገኝ ሳይሆን ልቤን አሰፋው። I can love again. I have more love ለህይወት, more passion for ለነገሮች። ምክንያቱም ሳስበው በጣም ሆፕ ያደረኩለት ነገር ትልቅ ነበር እና ባልደርስበትም I think I have bigger heart for it ብዬ አስባለሁ። እና that's what I consider ትልቅ lesson ከትላልቅ disappointments ከህይወቴ ካገኘኋቸው lessons ትልቁ ይሄ ነው። Josie. Yeah, I think what doesn't kill you make you stronger. Yeah. የእውነት በጣም እኔ ዲስአፖይንትመንት የሆንኩባቸው ጊዜዎች ሳስብ በጣም ጠንካራ አሁን ያለው ማንነቴን የቀረጸኝ ነውና በጣም አሁን ለራሴ በተለይ ከሰው ጋር ያለው ኤክስፔክቴሽን የለንም ማለት ከባድ ነው፣ አይኖረንም። ብዙ ጊዜ እኔ በቃ አሁን አምናውቅም ኤክስፔክት የምላቸው በጣም ብዙ ጊዜዎች ነበሩና በጣም አሁን ያለኝ ልምድና በጣም የተማርኩት ነገር ምንም ነገር አይገርመኝም፣ ምንም ነገር አይደንቀኝም። በቃ እንዲያውም ሰው መልካም ሲሆን ነው የምገረመው። like I just ሰው በቃ ደግ ወይም አሳብ like ሲያስብ ወይ የሆነ ያኔ መገረም እንጂ ሰው ክፋት ሲያስብ ወይ ሰው የሆነ ተላለ ከሰው የሚለው ነገር because በቃ የሰው ልጅ everybody can be going through so many things እና በቃ የምገረመው የሆነ like but and then we think everybody should be kind, everybody should be giving, everybody አይደለ የሆነ አስተሳሰብ አለ like everyone should be fair እና እንዲያውም ነገሮች ሲሳኩ ዋው like ማለት እንጂ አሁን ላይፍ ይኸው ፓንደሚክ ብዙ ነገር like ምንም nothing is sustainable, nothing is certain in this world እና በቃ ነገሮች እንዲያውም እንዳሰብኩት ሲሆኑ ነው የምገረመው እና I think just ያ ነው በጣም ትልቁ የተማርኩት በዲስአፖይንትመንት። Wow. Abby, yes. I think በተለይ ለተወሰነ አመታት ብዙ ዲስአፖይንትመንት እንደ ላይፍ ስታይል ወስዶ ነበረ። like ናም ሆኜ ነበረ no expectation at all in በሰዎችም ላይፍንም ኤክስፔክት አላደርግም ምክንያቱም አይ ነው የለመድኳቸው ቀደም ጸድዬ እንዳልሽው እንደዛ እንደነበርሽ የኔ ደግሞ ዲስአፖይንትመንት እና ለምጀው እየተቆጣ ነበርና እንደውም እሱ ምን አድርጎኛል አሁን ኤክስፔክቴሽን ምንም የለኝም at the same time ያ ሰሚያ ውስጥ ያ ነገር ስለነበር ዲስአፖይንትመንት በጣም ውስጤ ስለነበረ ላይፍ ስታይል ውስጥ ስለነበረ ወደ ነገሮች ደግሞ ወደ መሆን ሲመጡ ምናምን ኤክስፔክቴሽን ደግሞ ሚት ያደረገ ሲመጣ ምናምን ደግሞ ዳውት አደርጋለሁ እና በጣም ስትራግል አደርጋለሁ still am I good enough or ማድርገው ነገር good enough ነው ወይ do I deserve this ምናምን የሚሉት ነገሮችን still ስትራግል ለማድረግባቸው ነገሮች ናቸውና more ፕሮሰስ አድርገዋለሁ ዲስአፖይንትመንትን ብዙ ማለት ነው እና በጣም I overthink it እና next ለማድረግ just like እንትኔን አሰባስቤ ካላደረኩት still doubt አድርጋለሁ ብዙ ጊዜ ወደኋላ over አስባቸዋለሁ ነገሮችን እና ብዙ ነገር ተምሬያለሁ ትዕግስትን ተስፋ ለመቁረጥን በተለይ ተስፋ ለመቁረጥ በቃ በህይወቴ የተማርኩት ነገር ቢኖር ሆፕ ማድረግ even ባይሆንም ሆፕ it keeps you going አይደል ለህርት ቢታችንን እንዲመታ ያደርገዋልና ተስፋን በጣም በጣም ተምሬበታለሁ በዲስአፖይንትመንት ውስጥና ከምንም በላይ ተስፋን ተምሬያለሁና ተስፋን በጣም ነው የምወደው በጣም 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 ባይሆንም ይለኛል። Yeah. Thank you so much. Yeah, if you ask me, resilience እንደገና መነሳትን እንደገና መቆምን ራስን አቧራን አራግፎ እንደገና መነሳትን ያን ያህል የምችል አይመስለኝም ነበር ራሴና
አድማጮቻችን ተመልካቾቻችን እንግዲህ ዛሬ ዲስአፖይንትመንት ላይ የነበረን ዲስከሽን ይህን ይመስላል። እንዲያው ሁለት ነገር ውሰዱ ቢባል አንደኛው ከዚህ ዲስከሽን እንደው ራፕ አፕ ለማድረግ ዲስአፖይንትመንት ይሄ መከፋት ምናምን it's a fact of life ማንም ሰው ከዚህ ኢሚዩን አይደለም። ሁለተኛ ግን you can get back up again እዛው ላይ ድዌል ማድረግ አይኖርብንም። process it and get back up again. እግዚአብሔር የሰጠን ራሱ ጥንካሬ አለን። You can do it. We can do it. We can get back up again. We don't have to dwell on it. እሱን እንደው እሷን ነገር ይዛችሁልን ብትጨርሱ ደስ ይለናል እና ለዛሬ ያዘጋጀነው እንግዲህ ይህን ይመስላል። መልካም ጊዜ እንመኝላችኋለን። እንግዲህ ራሳችን ከእግዚአብሔር ጋር ጠብቁ ከዚህ በሽታ። በሚቀጥለው እስከምንገናኝ ደግሞ ሰላም ቆዩን። እናመሰግናለን። በርቺ